የስነ ምግብ ባለሙያችን አብነት አጠር ያለ የስነ ምግብ መረጃ ይሰጠናል። ተከታተሉ። ተመልካቻችን፣ በዛሬው የመረጃ ፕሮግራማችን በተለይ በኢትዮጵያ ውስጥ በሕክምና ተቋማት ውስጥ ሕክምና የማይሰጥባቸው ነገር ግን በተለያዩ አጋጣሚዎች ችግሮቹ እንዳሉ የምናያቸውን የጤና ችግሮች ለመዳሰስ እሞክራለሁ። እነዚህ የጤና ችግሮች በተለይ ደግሞ ከአመጋገብ ጋር የተገናኙ ከመሆናቸው አንጻር የኢቲንግ ዲስኦርደር ወይም ደግሞ የተዛባ የአመጋገብ ችግር ብለን እንገልጻቸዋለን። እንግዲህ የተዛባ የአመጋገብ ችግር ወይም ኢቲንግ ዲስኦርደር የምንለው ምግብን አግባብ ባልሆነ መንገድ በትንሹ ወይም በብዛት የመመገብ አይነት ችግሮች ናቸው። ከነዚህ ውስጥ እንግዲህ በዋናነት የምንገልጸው አኖሬክሲያ ነርቮሳ የምንለው አንዱ ትልቁ ችግር ነው። በተለይ በዓለም ደረጃ ከፍተኛ ችግር ሆኖ የተመዘገበ ነው። በኢትዮጵያ ውስጥም በአንዳንድ ሁኔታዎች ላይ ይታያል። አኖሬክሲያ ነርቮሳ ማለት እንግዲህ ምን ማለት ነው? አንዳንድ ጊዜ ምግብን ከሚገባው በላይ መፍራትና መሸሽ እና ለመብላት ራስን በጣም መገደብ ነገር ነው። ብዙ ጊዜ በአኖሬክሲያ ነርቮሳ የሚጠቁ ሰዎች ከመጠን በላይ ከመክሳታቸው የተነሳ አጥንታቸው ወጥቶ የሚታይ፣ ጸጉራቸው በጣም ብን ያለ፣ ጥርሳቸው ጥፍራቸው ደግሞ በጣም በቀላሉ የሚቆረጥ በጣም ቀጭጭ ያሉና በጣም ደግሞ በጣም ዲፕሬሽን ወይም ደግሞ የድብርት ችግር የሚገጥማቸው አይነት ሰዎች ናቸው። አኖሬክሲያ ነርቮሳ እንግዲህ ራሱን የቻለ ከፍተኛ የሆነ የጤና ችግር ከመሆኑ አንጻር የሕክምና እና የምክር አገልግሎት የሚፈልግ ትልቅ ችግር ነው። በአመጋገብ ችግር የሚመጣ ነው ማለት ነው። ሌላው እንግዲህ የአመጋገብ ችግር ወይም ኢቲንግ ዲስኦርደር ውጤት የምንለው ቡሎሚያ ነርቮሳ ደግሞ የምንለው አለ። ይሄ ቡሎሚያ ነርቮሳ እንግዲህ ብዙ ጊዜ ምንድን ነው ከሚገባው በላይ ምግብን በፍጥነትና በብዛት የመብላት ችግር ይሆንና ግን እሱ ላይ አይቆምም። በዛን ከበላም በኋላ በጣም የጊልቲነት ወይም ደግሞ ጥሩ ስሜት ያለመሰማት ነገሮች ይኖራሉ። በዚህ ምክንያት ሰዎች መልሰው ያንን ምግብ የማስወጣት ባህሪ ይኖራቸዋል እና የዚህ ቡሎሚያ ነርቮሳ ችግር ያለባቸው ሰዎች ደግሞ ብዙ ጊዜ በምንድን ነው የሚገለጹት? እንግዲህ በጣም የድብርት እንደገና ከመጠን በላይ የመወፈር እና ደግሞ የዚህ የጂአይ ትራክት ወይም ደግሞ ካፋችን እስከ ምግብ እስኪወገድበት ያለው ቱቦ ችግር ብዙ ጊዜ እነዚህ ሰዎች ላይ ይታያል ማለት ነው። እንግዲህ ሌላኛው ደግሞ ከቡሉሚያ ጋር አብሮ ተያይዞ የሚታየው ይሄ ቢንጅ ኢቲንግ ወይም ደግሞ ከሚገባው በላይ በፍጥነትና በኃይለኛ ፍላጎት መመገብ የምንለው ነው። ብዙ ጊዜ መገለጫው እንግዲህ ለስድስት ወር ያለማቋረጥ ቢያንስ በሳምንት አንድ ቀን ልንቆጣጠረው የማንችለው ከፍተኛውን የምግብ ፍላጎት በፍጥነት በምንመገብበት ጊዜ ይሄን አይነት ችግር ያለባቸው ሰዎች ደግሞ የቢንጅ ኢቲንግ ወይም ከሚገባው በላይ ምግብን አብዝቶ የመብላትና የመወደድ ችግር ያለባቸው ሰዎች ናቸው። ይሄም ደግሞ ብዙ ጊዜ ኤክሰሲቭ የሆነ ወይም ከሚገባው በላይ ውፍረትን የማምጣት ችግር አለበት። ሌላኛው ደግሞ እንግዲህ ሪስትሪክቲቭ ኢቲንግ የምንለው ወይም ደግሞ ምግብን በጣም ቆጥቦ የመመገብ ከሚገባው በላይ ቆጥቦ የመመገብ ችግርም እንደዚሁ ኢቲንግ ዲስኦርደር ይባላል። ሰውነታችን ከሚፈልገው በታች በጣም አወርደን ብዙ ጊዜ እንግዲህ ለመክሳት ጥሩ አቋም እንዲኖረና በሚል ስም ይሄ ዳይቲንግ ወይም ደግሞ ከሚገባው በላይ አውርዶ መመገብም የኢቲንግ ዲስኦርደር ችግር ነው። ተጓዳኝ የሆኑ መሰረታዊ የሆኑ ብዙ ብዙ የጤና ችግሮች አብረውት ይመጣሉ ማለት ነው። የመጨረሻው እንግዲህ ደግሞ በተለይ በሰው ልጅ ላይ ብዙ ጊዜ የማይታይ ነው። በእኛ ሀገርም ብዙ አልገጠመኝም፣ ግን በውጭ ሀገር ብዙ የሚታይ ነገር ነው። ይሄ ልክ እንደ እንስሳት የማመንዠግ የበላነውን ምግብ መልሶ ወደ አፋችን ከሰውነታችን ውስጥ አውጥቶ እንደገና መልሶ አመንዥጎ የመዋጥ አይነት የአመጋገብ ችግርም አለ። የዚህ አይነት ችግር ደግሞ ያው በጣም በተለይ ጂአይ ትራክት የምንለው ወይም የካፋችን እስ ምግብ እስኪወገድ ድረስ ያለው የጤና የቱቦ ላይ ትልቅ ችግር ያለው ነገር ነው ማለት ነው። ስለዚህ በአጠቃላይ እንግዲህ ኢቲንግ ዲስኦርደር ወይም ደግሞ የተዛባ የአመጋገብ ሁኔታዎች እንግዲህ መሰረታዊ የሆነ የጤና ችግር አብረው የሚያመጡ አይነት ናቸው። ስለዚህ የዚህ አይነት ነገሮችን በራሳችን ላይ የምንመለከት ሰዎች በተቻለ መጠን የሕክምና ባለሙያዎችና የስነ ምግብ ባለሙያዎችን በማማከር ችግሩን ከወዲሁ ለመቅረፍ መሞከር ያስፈልጋል ማለት ነው። ስለዚህ ለዛሬ ይዤላቸው የመጣሁት ኢንፎርሜሽን ወይም መረጃ ይህን ይመስላል። በሚቀጥለው ፕሮግራም ደግሞ ሌላ መረጃ ይዤላችሁ እመጣለሁ። ክብደቱ ማስተካከልና ጤናማ የኑሮ ዘይቤ መከተል ከፈለጉ አሁኑኑ መጥተው ይመዝገቡ።